የተወደዳችሁ የኢትዮ ሚዲያ አድማጭ ተመልካቾች የዛሬ ልዩ ዝግጅታችን ተጀመረ። አብራችሁን ቆዩ። መከላከያ ሰራዊትን በወታደራዊ ኃይል በአጭር ጊዜ ውስጥ የአፍሪካ ፈርጥ ለማድረግ ስራዎች ተጀምረዋል። የኢትዮጵያ መንግስት የሀገሪቱን ሰራዊት በትጥቅና በስልጠና ለማጠናከር የተለያዩ ወሳኝ የተባሉ እርምጃዎችን እየወሰደ እንደሚገኝ እየገለጸ ይገኛል። ባለፉት 3 አመታት ከመከላከያ ሰራዊት አመራሮች ጋር በተሰራው በተቋሙ ከፍተኛ ለውጥ ማምጣት እንደተቻለ መንግስት አስታውቋል። የጦር ኃይሎች ጠቅላይ ኢታማዦር ሹም ጀነራል ብርሃኑ ጁላ ኢትዮጵያ ከመቼውም ጊዜ በላይ የውስጥና የውጭ ጠላቶች ግንባር ፈጥረው የተነሱበት ጊዜ ላይ እንገኛለን ብለዋል። እነዚህ ጠላቶች ሀገሪቷን በማዳከም ከችግር እንዳትወጣ ታላቅነቷን አስጠብቃ እንዳትሄድ እየሰሩ እንደሚገኝ አስታውቀዋል። በመልእክታቸው ሰራዊቱ ኢትዮጵያን ለመጠበቅ በቁርጠኝነት እንደሚሰለፍና ኢትዮጵያ ወደፊት እንድትራመድ ይህንንም ችግር እንደሚሻገር አስረድተዋል። የመከላከያ ሰራዊቱን በቴክኖሎጂና በተለያዩ ዘርፎች ለማዘመን እየተሰራ እንደሚገኝ ጠቅላይ ሚኒስትር ዶክተር አብይ አህመድ በቅርቡ ተናግረዋል። በተለይም መከላከያን በቴክኖሎጂ ለማዘመን እየተሰራ ባለው ስራ ሲቪሉም ጭምር እንዲመለመል የአዋጅ ማሻሻያ መደረጉን በመግለጽ በተለያየ ትምህርት ዘርፍ የተመረቁና ወታደራዊ ዝንባሌ ያላቸው ወጣቶች ሉን እንዲጠቀሙ ጠቅላይ ሚኒስትሩ ጥሪ አቅርበዋል። ጠቅላይ ሚኒስትሩ በዚህ ወቅት ባደረጉት ንግግራቸው በየጊዜው ከሚቀያየር ዓለም ጋር አብሮ መዘመን እንደሚያስፈልግ አስታውቀዋል። በርካቶች የጠቅላይ ሚኒስትሩን መከላከያ ተቀላቀሉ ጥሪ ተቀብለው በሁርሶ ኮንቲንጀንት ማሰልጠኛ ትምህርት ቤት የመሰረታዊ ውትድርና ስልጠና እየወሰዱ ይገኛል። በህዳሴው ግድብ ጉዳይ ኢትዮጵያ አስገዳጅ ስምምነት ካልፈረመች ወታደራዊ እርምጃ እወስዳለሁ በማለት ማስፈራሪያና ዛቻ እያሰማች የምትገኘው ግብጽ ድፍረት አግኝታ ያሰበችው እንዳትፈጽም ኢትዮጵያ ጠላትን የሚያስደነብር ጦር መገንባት እንዳለባት የፖለቲካ ተንታኞች እየተናገሩ ይገኛል። ሰራዊቱ በትጥቅ ለማዘመን በተወሰደው እርምጃ ከዚህ ቀደም ከሩሲያ S-300 አየር መቃወሚያ ገዝታ የነበረችው ሀገራችን ኢትዮጵያ አሁንም በድጋሚ S-400 የተሰኘው ዘመናዊ አየር መቃወሚያ ሲስተም ለመግዛት ፍላጎት ማሳየቷ እየተነገረ ይገኛል። በመንግስት አካል ማረጋገጫ ባይገኝለትም የኢትዮጵያ መንግስት በ10 አመት ክፍያ የአየር መቃወሚያውን ለመግዛት ፍላጎት አሳይቷል እየተባለ ይገኛል። ሀገራችን ኢትዮጵያ ይህንን አስደናቂ መሳሪያ የምትገዛ ከሆነ ከአፍሪካ የመጀመሪያው ሀገር ያደርጋታል ተብሏል። ለመሆኑ ይህ በርካታ ሀገራት ምርጫቸው የሚያደርጉት S-400 ሩሲያ ሰራሽ አየር መቃወሚያ ምን ምን ብቃቶች አሉት? ኢትዮ ሚዲያ የተወሰኑ መረጃዎችን ይዞላችሁ ቀርቧል። እስከ ዝግጅታችን ፍጻሜ አብራችሁን ቆዩ። የሩሲያ አየር መከላከያ ስርዓት 4 ኃይለኛ ንዑስ ስርዓቶችን ያጠቃልላል። ተዋጊ አቪዬሽን ሽፋን፣ ጸረ አውሮፕላን ሚሳኤል ሽፋን፣ ቅኝት እንዲሁም የውጊያ የቴክኒክ የሎጂክና የሞራልና የስነ ልቦና ድጋፍ ስርዓት ያካትታል። ረዥምና መካከለኛ የአየር መከላከያ ስርዓቶች የጠላት የበረራ ጥቃትን መሳሪያዎች ማለትም የስለላ አውሮፕላን፣ የባላስቲክ ሚሳይሎችንና ከመጠን በላይ የሆኑ መሳሪያዎችን ለመምታት ታቅዶ የተሰራ መሳሪያ ነው። ይህ S-400 ሩሲያ ሰራሽ የአየር መቃወሚያ የራዳር ምርመራና ቁጥጥር አውሮፕላኖችን፣ የስለላ አውሮፕላኖችን፣
ስትራቴጂካዊና ታክቲካዊ አውሮፕላኖችን ታክቲካዊ የአሰራር ታክቲካል ባላስቲክ ሚሳኤሎችን የመከላከያ ክልል ባላስቲክ ሚሳኤሎችን ከፍተኛ ፍጥነት ያላቸውን ኢላማዎችን እና ሌሎች ዘመናዊ እና ተስፋ ሰጪ የአየር ላይ ጥቃት መሳሪያዎችን ዶግ አመድ ማድረግ ይችላል። መሳሪያው እስከ 400 ኪሎ ሜትር ርቀት ቅኝት የሚያደርግና በዚህ ርቀት ከበረራ የሚመጣ በራሪ አካልን መምታት ይችላል። S-400 ጸረ አውሮፕላን ሚሳኤል ስርዓት በድል አድራጊነት ተሰይሟል። አውሮፕላኖቹን፣ የጦር ጀቶችን፣ ሄሊኮፕተሮችን፣ ከጦር ጀቶች ላይ የሚተኮሱ ቦምቦችን፣ ሚሳኤሎችንና ሰው አልባ አውሮፕላኖችን በፍጥነት ማውደም የሚችል የዘመነ የአየር መቃወሚያ ሲስተም ነው። የS-400 ስሪት ሬንጁ 600 ኪሎ ሜትር ይደርሳል። የሚሳኤሎቹ ፍጥነትም በሴኮንድ ከ4.8 ኪሎ ሜትር ጀምሮ እንደ መጠኑ ሁኔታ እስከ 7 ኪሎ ሜትር በሴኮንድ የሚደርስ ነው። ኢላማውንም በማያፈናፍን መልኩ በብቃት የሚመታ አስደናቂ መሳሪያ እንደሆነ ይነገራል። S-400 ሙሉ በሙሉ አውቶማቲክ ሲሆን ይህም ለጥገና የሚያስፈልጉትን የሰራተኞች ቁጥር በእጅጉ ይቀንሰዋል። ከሌሎች የአየር መከላከያ ስርዓቶችና ከኤምኤልአርኤስ ጋር ከፍተኛ ውህደት በመኖሩ በማንኛውም የአርኤፍ የጦር ኃይሎች ክፍል ውስጥ ሊያገለግል ይችላል። የአየር መከላከያ ስርዓት ሁለገብ አገልግሎት ሰጭ ራዳርን ለብቻና የራስ ገዥ መመሪያ እና ኢላማ ስያሜ ስርዓቶችን መጫንን እንደሚያካትትም ተገልጿል። እጅግ ብዙ ቁጥር ያላቸው ኢላማዎችን በመከታተል ያቀርባል። ከፍተኛና ትክክለኛ የሆኑ የጠላት መሳሪያዎችን ለመዋጋት የተፈጠረ ሲሆን ጥቃቅንና ከፍተኛ ፍጥነት ያላቸውን እንኳን ለመምታት ይችላል። የስርዓቱ የራስ ገዝ አስተዳደርና ተንቀሳቃሽነት ከመሰረታዊ አሃዶች ጋር ለረጅም ጊዜ በመለያየት የትግል ተልእኮችን በብቃት ለመፍታት እንደሚችልም ተገልጿል። የS-400 የአየር መከላከያ ስርዓት ከአየርና ከምድር መመሪያ ስርዓቶች ጋር ብቻ ሳይሆን በፕላኔቷ ምህዋር ውስጥ ካሉ ወታደራዊ ሳተላይቶች ጋርም ቢሆን በብቃት መገናኘት እንደሚችል ተገልጿል። S-400 ሁሉንም ዘመናዊ የአየር መንገድ ጥቃቶችን ለማጥፋት የተሰራ ነው። የስለላ አውሮፕላን መምታት ይችላል። የባላስቲክ ሚሳኤሎችን ድባቅ መምታት ይችላል። ከመጠን በላይ የሆኑ ኢላማዎችንም መከላከልና መምታት ይችላል። በ600 ኪሎ ሜትር ርቀት ላይ የጠላት ኢላማን ያገኛል። በ400 ኪሎ ሜትር ርቀት ላይ የጠላት ኢላማን ያጠቃል። 72 ሚሳኤሎችን በ36 ኢላማዎች ላይ በአንድ ጊዜ መተኮስ ይችላል። ስርዓቱ በ3 ደቂቃ ውስጥ ለፍልሚያ ዝግጁ ይሆናል። የራዳር ሲስተሙ በ600 ኪሎ ሜትር ራዲየስ ውስጥ በመቶዎች የሚቆጠሩ ኢላማዎችን በመለየት ዜግነታቸውን ይለያል። S-400 ሚሳኤሎች ከማንኛውም አቅጣጫ በሚበሩ ኢላማዎች ላይ እርምጃ መውሰድ ይችላሉ። S-400 ሚሳኤል ሲስተም እስከ 250 ኪሎ ሜትር በሚደርሱ ክልሎች ውስጥ የአየር ኢላማዎች መደምሰስ ይችላል። ስትራቴጂያዊ ያልሆኑ የባላስቲክ ሚሳኤሎች እስከ 60 ኪሎ ሜትር በሚደርስ ርቀት መደምሰስ ይችላል። S-400 የተራቀቀ የጸረ አውሮፕላን ሚሳኤል ስርዓት ነው። በሚሳኤል መከታተያ ራዳር የታጠቀ ነው። ይህንን S-400 የሩሲያ የጸረ አውሮፕላን ሚሳኤል በመሰረታዊ ስሪት ውስጥ ውስብስብ የውጊያ ግዴታዎችን ለማከናወን ያስችላል። 4 ክፍሎችን ያካትታል። ኮማንድ ፖስት፣ ሞኖፖል ራዳር፣ ውስብስብ የራዳር ዘርፍና ክብ እይታ ማስጀመሪያ። ይህ በዓለማችን ሀገራት ግንባር ቀደም ተፈላጊ መሳሪያ የጠላት የበረራ ጥቃት መሳሪያዎችን ማለትም የስለላ አውሮፕላን፣ የባላስቲክ ሚሳይሎችንና ከመጠን በላይ የሆኑ መሳሪያዎችን ለመምታት ታቅዶ የተሰራ ድንቅ መሳሪያ ነው። ኢላማ ከተገኘበት ጊዜ አንስቶ እስከ አጀማመሩ ድረስ 8 ሴኮንድ ብቻ ይወስድበታል። የእያንዳንዱ ሮኬት የአገልግሎት ዘመን 15 ዓመት ያህል ነው።
የታለመው የምርመራ ክልል 600 ኪሎ ሜትር እስከ 300 ተመሳሳይ ነገሮች በአንድ ጊዜ መከታተል ይችላል። ከፍተኛው የጥፋት ክልል እስከ 240 ኪሎ ሜትር እስከ 36 የጠላት አውሮፕላኖች ወይም ሚሳኤሎች ላይ በተመሳሳይ ጊዜ ጥቃት መሰንዘር ይችላል። ለጠላት አውሮፕላኖች ለእያንዳንዳቸው እስከ 2 ሚሳኤሎች በአንድ ጊዜ የመተኮስ ብቃት አለው። ከባድ ማሻሻያ እስካል ተደረገለት ድረስ ስርዓቱ እስከ 10000 ሰዓት ድረስ መስራት ይችላል። የተወደዳችሁ የኢትዮ ሚዲያ አድማጭ ተመልካቾች፣ ለአሁን ያዘጋጀንላችሁ ዘገባ በዚሁ ተጠናቀቀ። ተጨማሪ ትኩስ መረጃ በቶሎ እንዲደርሳችሁ ሰብስክራይብ በማድረግ የደውል ምልክቱን በመጫን ቤተሰብ ይሁኑ። የቀረበላችሁን መረጃ ከወደዳችሁት ደግሞ በላይክ ሼር ድጋፋችሁን ግለጹልን።